እሺ፣ ስሜ ሊዲያ አንተነህ ይባላል። ፋሽን ዲዛይነር እና ሞዴል ነኝ። ሞዴሊንግ ነው ረጅሙን ጊዜ የሰራሁት። በሞዴሊንጉ የተለያዩ ማስታወቂያ ስራዎችን ሰርቻለሁ። የላይፍ ቦይ ቲቪ ኮመርሻል፣ የሳፋሪኮም፣ ቴክኖ ሞባይል፣ የተለያዩ ከሀገር ውስጥም ከሀገር ውጭም። በዲዛይኒንጉ ደግሞ የራሴን የሰመር ኮሌክሽን አሁን ማርች ላይ ነበረ ላውንች ያደረግነው አሜሪካ ኤምባሲ ውስጥ። አሁን ደግሞ ለየት ባለ አዲስ በሆነ አይዲያ ዙሪ በሚባል ብራንድ እየመጣው ነው ማለት ነው። ከምንም በላይ ኢንስፓየር የሚያደርገኝ ነገር ምንድን ነው? አንደኛ እናቴ በዲዛይኒንግ ውስጥ በጣም ቆይታ ነበረ። ብዙ ጊዜ የምንወዳለውኝ እኔ ኢንጆይ የማደርገው አይነት ስራ ነው የምወደው። ቶሎ የሚሰልችኝ አይነት ሰው ነው መሰለኝ ፐርሶናሊቲ፣ እና ዲዛይኒንጉም የምወደው ስለሆነ አይደክመኝም። ብዙ ጊዜ ሞዴሊንጉ ደግሞ ጥሩ ሰው እንደሆን ይረዳኛል ማለት ራሴን እንድጠብቅ የተለያዩ ነገሮች እና ስራዬ ነው ደግሞ ራሴን መጠበቅ ስራዬ ሲሆን በጣም እንጆይ እያደረኩት ነው የምሰራው እና ያ ነው ኢንስፓየር የሚያደርገኝ ሞር ዙረት እንትን ወክ ማድረግ በጣም ያዝናናኛል። ከምንም በላይ ወክ ማድረግ፣ የተለያዩ ቦታዎችን ማየት፣ ከጓደኞቼ ጋር ጊዜ ማሳለፍ እና ከምንም በላይ ደግሞ አይ ቲንክ ስራዬ ዲዛይኒንግ ቁጭ ብዬ የሚሰራበት ነገር ያዝናናኛል መሰለኝ። አዲስ ነገር ማወቅ ያዝናናኛል በጣም። ሁለቱም ላይ ብዙም አይደለው እና መስማት ነው ሞር የምወደው እና ሬዲዮ ላይ የሆነ ትረካዎች ምናምን ብዙ ጊዜን ሰጥቼ መስማት ወዳለሁኝ። እናቴ በጣም የስራ ሰው ናት። ስፌት ያስተማረችኝ የመጀመሪያዋ እና በጣም ጠንካራ ሰው ናት እና አይ ቲንክ በዛ አንግል እናቴ ሮል ሞዴል ናት። አባቴ ደግሞ ሞር ይሄ ዲተርሚኔሽን በጣም የሆነ ነገር ጀምሮ ማቆም የሚወድ አይነት ሰው አይደለም። ከሱ ጋር ከቫሊዩ ጋር የሚጋጭበትን ነገር ምንም አቴንሽን አይሰጠውም። የፈለገ የሚያጓጓ ነገር ቢሆን እንኳን አይጓጓም እና አይ ቲንክ ሁለቱ በጣም ሮል ሞዴሎች ናቸው። እውነት ለመናገር ረጅም ጊዜ የሚወስድ ምግብ መስራት አልወድም። ምክንያቱም እርቦኝ መስራት ደስ አይለኝም። በአጠቃላይ ወጥቼ መብላት እመርጣለሁ መሰለኝ። ጊዜ ሲኖረኝ ነው የማበስለው። ግን ይህንን ሲሰሙ ብዙ ሰው የሚስቅብኝ ይመስለኛል። መቀኝ ሰው ሁሉም ነገር ይጣፍጥልኛል፣ አይበዛልኝም እንጂ ችግሩ ፖርሽኑ በጣም ያንሰላስ። አቅጄ የምሰራው እና የሚወጣው አውትፑቱ አይገናኝም። እውነታውን እናውራ ከተባለ የዘመናዊ ልብስ መጣለሁ። የሀገር ባህል ልብስ ብዙም እንትን እንዴትም ጥንቃቄ ይፈልጋል እና ዴይሊ ለመልበስ ይከብደኛል። ዘመናዊ ልብስ ሲባል ግን እኔ ሞር መርጣለሁ ነገር ለራሴ ኮንፈርት የሚሰጠኝን ዘመናዊ ልብስ እና ራሴ የሰራሁት ቢሆን ደግሞ ሞር መርጣለሁ። ከረንትሊ አዲስ ኮሌክሽን ላይ ነው እየሰራ ያለሁት። ዙሪ ይባላል። የስካርፍ ኮሌክሽን ነው እና በጣም በጥቂት ቀናቶች ውስጥ ነው ላውንች የምናደርገው። እዛ ላይ ነው በደንብ ፎከስ አድርጌ እየሰራ ያለሁት። ፋይናንሻል ፍሪደም ላይ መድረስ ነው ህልሜ። የፈለኩትን ነገር በፈለኩት ሰዓት ማድረግ የምችል አይነት ሴት መሆን ነው የምፈልገው።